ታዲያስ ውድ ተመልካቾች ይህ በዓለምና ከአለም ባሻገር ያሉትን አስደናቂ እውነቶች የምንቃኝበት ሁለንታ የተባለው የዩቲዩብ ቻናል ነው በዛሬው ዕለት ይዘንላችሁ የቀረብነው ቪዲዮ የዓለማችን አስር ሀብታሞች የሚል ርዕስ ያለው ሲሆን እነዚህ አስር ሰዎች እነማን እንደሆኑ የሀብታቸው መጠን ምን ያክል እንደሆነና ከሀብታቸው ጀርባ ያለውን ምንጭ እንመለከታለን እስከ መጨረሻው ሳትሰለጩ ተከታተሉን አስረኛ ስቲቭ ባልመር በዓለም ሀብታሞች ዝርዝር ውስጥ በአስረኛ ደረጃ ላይ የተቀመጠው ስቲቭ ባልመር አሜሪካዊ ቢዝነስማን እና ኢንቨስተር ነው የዚህ ሰው አጠቃላይ ሀብት መጠንም 13 ቢሊዮን የአሜሪካ ዶላር ነው ታዲያ ስቲቭ ባልመር የመጀመሪያ ድግሪውን በአፕላይድ ማቴማቲክስ ና ኢኮኖሚክስ ከሃርቫርድ ዩኒቨርሲቲ እንዲሁም የድረ መረቃ ዲግሪውን ደግሞ በቢዝነስ ዘርፍ ከስታንፎርድ ዩኒቨርሲቲ ከተመረቀ በኋላ ወደ ታላቁ ማይክሮሶፍት ኩባንያ አመራ በማይክሮሶፍትም ከፈረንጆቹ ሚሊኒየም ጀምሮ ለተከታታይ 14 ዓመታት መሪ ሆኖ አገልግሏል ዋናው የሀብቱ ምንጭም ይሄው ማይክሮሶፍት ነው ዘጠነኛ ማርክ ዘከርበርግ ማርክ ኢሊየት ዘከርበርግ በሃርቫርድ ዩኒቨርሲቲ የሁለተኛ ዓመት የኮምፒውተር ሳይንስ ተማሪ ያለ ነበር ከጓደኞቹ ጋር በመሆን ፌስቡክን የመሰረተው በአሁኑ ጊዜ ማርክ ዘከርበርግ ሜታ በሚባለው ድርጅት ስር ያለውን ፌስቡክ እያስተዳደረ ይገኛል የማርክ ዘከርበርግ አጠቃላይ ሀብትም 174 ቢሊዮን የአሜሪካ ዶላር ነው ስምንተኛ ሰርጂ ብሪን የ50 ዓመቱ ሰርጂ ብሪን ጉግልን በማቋቋም ውስጥ ድርሻ የነበረው የቢዝነስ ማግኒት ነው የዚህ ሰው ከታክስ የተጣራ አጠቃላይ ሀብትም 1114 ቢሊዮን ዶላር ነው ሰባተኛ ቢልጌትስ ቢልጌትስ ወይም በሙሉ ስሙ ዊልያም ሄነሪ ጌትስ አሜሪካዊ ቢሊዮነር እና በጎ አድራጊ ሲሆን ለሀብቱ ዋና ምንጭ የሆነውንና ታላቁን የሶፍትዌር ኩባንያ ማይክሮሶፍት የመሠረተ ሰው ነው የቢልጌትስ አጠቃላይ ጥሪት ሀብትም 111.6 ቢሊዮን የአሜሪካ ዶላር ነው። ስድስተኛ ላሪ ፔጅ ላሪ ፔጅ አሜሪካዊ ኢንቨስተር እና ኮምፒውተር ሳይንቲስት ነው። ላሪ ፔጅ ዋናው የጉግል መስራችም ነው። የላሪ ፔጅ አጠቃላይ የሀብት መጠን በገንዘብ 116 ቢሊዮን ዶላር ነው። አምስተኛ ዋረን ባፌት የዘጠና ሶስት ዓመቱ አዛውንት ዋረን ባፈት ዓለም ላይ ካሉ ታዋቂ ኢንቨስተሮች ዋናው ነው የዚህ ሰው አጠቃላይ ጥሪትም 123.9 ቢሊዮን ዶላር ነው አራተኛ ላሪ ኤሊሰን እንደ አብዛኞቹ አሜሪካዊ ቢሊዮነሮች የላሪ ኤሊሰን የሀብት ምንጭም ቴክኖሎጂ ነው ኦራክል የተባለውን መልታይናሽናል ኮምፒውተር ቴክኖሎጂ ኩባንያ የመሰረተው ላሪ ኤሊሰን ከሀብታሞች ዝርዝር አራተኛ ደረጃ ላይ የተቀመጠ ሲሆን አጠቃላይ የሀብት መጠኑ ተመንም 143.3 ቢሊዮን የአሜሪካ ዶላር ነው ሶስተኛ ጄፍ ቤዞስ ምንም እንኳን በአፍሪካ ሀገራት ውስጥ አገልግሎት ባይሰጥም በኦንላይን ግብይት ዘርፍ ፈርቀዳጅ የሆነውን አማዞን ድርጅት አብዛኞቻችን እናውቀዋለን ታዲያ የዚህ ድርጅት መስራች የሆነው ጄፍ ቤዞስ በአንድ ወቅት የዓለማችን አንደኛ ሀብታም ነበር ቤዞስ ከሚስቱ ጋር በተፈጠረው ግጭት የሀብቱን ግማሽ ለባለቤቱ ካካፈለ በኋላ በሰንጠረዡ ሦስተኛ ደረጃ ላይ መቀመጥ ችሏል የዚህ ድንቅ ሰው ጥሪት ሀብትም 1627 ቢሊዮን የአሜሪካ ዶላር ነው ሁለተኛ በርናንድ አርኖልት በርናንድ አርኖልት ፈረንሳያዊ የቢዝነስ ማግኔት ሲሆን ኤልቪኤምች የተባለውን ታላቁን የቅንጦት ምርቶች አቅራቢ ድርጅት በመምራት ላይ ይገኛል የበርናንድ አርኖልት አጠቃላይ ኔቱሪዝም 195.1 ቢሊዮን ዶላር ነው። አንደኛ ኤለን መስክ በደቡብ አፍሪካ ተወልዶ በካናዳ ያደገው ኤለን ሪቭ መስክ ከዩኒቨርሲቲ ኦፍ ፐንስልቫኒያ በባቸለሮ ኦፍ ፊዚክስ እና ኢኮኖሚክስ የተመረቀ ሲሆን ማስተርሱን ደግሞ በቢዝነስ አድሚኒስትሬሽን ከስታንፎርድ ዩኒቨርሲቲ ተመርቋል ኤለን መስክ በትምህርት ያገኘው ስኬት ለሱ ጅማሬ ብቻ ነበር ከትምህርቱ ባሻገር ኤለን መስክ ከተለያዩ የቴክኖሎጂ ካምፓኒዎች ውስጥ እጅ አለበት ለምሳሌ አክል ፔይፓል የሚባለውን የኦንላይን ክፍያ ፕላትፎርም መስራች ነበር ከፔይፓል በተጨማሪ ቴስላ ሞተርስ ስፔስ ኤክስ ሶላር ሲቲ ኦፕን ኤአይ እና ስታርሊንክ የተባሉትን ድርጅቶችም መመስረት ችሏል መስክ ራሱ ከመሰረታቸው ድርጅቶች ውጪ ትዊተር የተባለውን ማኅበራዊ ሚዲያ በ44 ቢሊዮን ዶላር በመግዛት የራሱ ማድረግም ችሏል ታዲያ የኤለን መስክ አጠቃላይ ሀብት 263.3 ቢሊዮን ዶላር ነው ውድ የሁለንታ ተመልካቾች ዋናዎቹ የዓለማችን ሀብታሞችን ለመቃኘት የሞከርንበት ቪዲዮ ይሄን ይመስል ነበረ ቪዲዮ ከወደዳችሁት ላይክ ተመሳሳይ ቪዲዮዎች እንዲደርሷችሁ ደግሞ ሰብስክራይብ አድርጉ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩ